ሰላም እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቤተሰቦች እንኳን ወደ ሃሁ ሚዲያ በሰላም መጣችሁ። እንግዲህ በዚህ ቻናል ቴክኖሎጂ ነክ ነገሮች ይለቀቃሉ። ያው ዛሬ ላሳያችሁ የመጣሁት እንዴት ከአንድ ፎቶ ላይ ማንኛውም ጽሑፍ ያለበት ፎቶን ወተርማርክ እንዴት ማጥፋት እንደምንችል በአዶቤ ፎቶሾፕ ላሳያችሁ የመጣሁት። በቀላሉ እንዴት ማድረግ እንደምንችል አሳያችኋለሁ። እንግዲህ ተወዱታላችሁ። እሱን ላሳያችሁ የመጣሁት ግን ከዛ በፊት ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተስብ ይሁኑ። አሁን ቀጥታ ወደዛው እንሂድ። በመጀመሪያ አዶቤ ፎቶሾፕ እንከፍታለን። እኔ እዚህ ጋር ከፍቼዋለሁ። እንግዲህ እንደምታዩት ነው። ከፈትን በኋላ ፋይል የሚለውን ተጭነን ፎቶውን እናመጣዋለን። እኔ ለዛሬ ለዚህ እንትን ብዬ አዘጋጀሁት አንድ ፎቶ አለ እና ይሄ ነው። እና አሁን ይሄንን ፎቶ እንዴት አሁን እነዚህ ሶስቱ ጽሁፎች አሉ አይደለ? እንዴት እሷን ሳነካት እንዴት እነዚህ አራቱን ጽሁፎች ማጥፋት እንደምንችል ላሳያችሁ ነው የመጣሁት። ይቻላል፣ ሁሉንም ጽሁፎች እዚህ ለማጥፋት ይቻላል። በመጀመሪያ ምንድነው የምናደርገው? እዚህ ጋር እንመጣለን። ሬክታንጉላር ቱል ላይ መተን እቺን ክሊክ እናደርጋታለን። ከዛ በኋላ ቦታውን የጽሁፉን ቦታ ክሊክ እናደርገውና እንደዚህ እናደርገዋለን ማለት ነው እንዳይጠፋው። ቆይ ሳይዙን ላስተካክለው። ቀስ ብላችሁ እንደዚህ አድርጋችሁ ትንሽ እንትን እያለኝ ነው ያለው፣ እያስቸገረኝ ነው ያለው። ማውዙ ትንሽ እያስቸገረኝ ነው፣ ለዛ ነው ይቅርታ። እንደምታዩት አሁን ይሄንን እንዴት ማጥፋት እንችላለን የሚለው ነው። ከዛ በኋላ አሁን እንደዚህ ካደረግን በኋላ ካሰመርንበት በኋላ ኮፒራይት የምትለዋ ነው ያለች አይደለ? እቺን ቆይ ያው እንትኑ በትክክሉ አልተሰመረበትም። ቆይ መጀመሪያ ወይ ይሄን እናጥፋው። ሁሉንም ካጠፋን በኋላ መጨረሻ ላይ እናጠፋዋለን። ትንሽ ቦታ ስለሚል ይሄ ነው አይደለ? ይሄን እንዳለው እንዴት ማጥፋት እንደምንችል አሳያችኋለሁ። አሁን አስመርገበታለሁ እንደምታዩት። ከዛ በኋላ እዚህ ካሰመርኩበት በኋላ ኤዲት የምትለው እዚህ ጋር አለች። ኤዲት የምትለው እዚህ ጋር እሷን ክሊክ አደርጋታለሁ። ከዛ መታች ይዘን ፊል የምትል እዚህ ጋር አለች። እቺ ከፈለጋችሁ ደግሞ shift plus F15 መንካት ትችላላችሁ። F5 ከዛ ክሊክ እናደርጋታለን እሷን። ከዛ በኋላ ኮንቴንት አዌር መሆን አለበት። ሌላ ቦታ ላይ ካለ መልሳችሁ ኮንቴንት አዌር ላይ ያልኩት። ከዛ በኋላ እዚህ ጋር መተን ኦኬ የሚለውን እንጫነዋለን። ዋው ይሄው አጥፍቶታል። ይሄው እንደምታዩት ነው። አሁን ደግሞ ቀጣይ የትኛው ነው? ቀጣይ ይሄኛው ነው። ቀጣይ ደግሞ ይሄ ነው። ይሄንንም እንደዛው አሁን እንዳጠፋ ነው ኤዲት የምትለዋን እንጫናትና ፊል ብለዋል የምትለዋን ክሊክ እናደርጋታለን። ከዛ እንደዛው ኦኬ እንለዋለን። ይሄንንም አጥፍቶታል እንደምታዩት ይሄው አሳምሮ ነው ያጠፋው። አሁን ደግሞ የቀሩን እነዚህ ናቸው። እነዚህ ደግሞ በጣም እንትን ይፈልጋሉ። በመጀመሪያ እንደዚህ አድርጌ ላስተካክለውና ከዛ በኋላ ክሊክ አድርጌ እዚህ ጋር አምጥቼ ላስተካክለው ይችላል። አስተካክለዋለሁ ወይ ደግሞ እዚሁ እንዳለ እንደዚህ ዙም ማድረግ ይቻላል። ቦታውን አልመች ያለችኝ ይቅርታ። እንግዲህ ያኛውንም እየወሰደ ስላስቸገረኝ ነው። እሺ ኤዲት አድርገናል ፊል። ከዛና አሁንም እንደዛው ኦኬ እንለዋለን። ዋው ይሄንንም አጠፋው። አያችሁት? አሁን ደግሞ ይሄ ደግሞ በጣም ጥንቃቄ ይፈልጋል። አሁን ደግሞ ይሄን እንዳለ እንደዚህ ለማጥፋት በመጀመሪያ እቺን ብቻ ማጥፋት አለብን እስከዚህ መስመር ማለት ነው እንዳያስቸግር። ከዛ በኋላ ኤዲት ብለን ፊል አድርገን እንነካዋለን። እዛ ኦኬ እንለዋለን። ይሄን እንደምታዩት ቆይ አሁን ይስተካከላል። እንትን ነው እሷ ፎቶ አቅራቢያ ስለሆነ ያለው እንዳለ ነው ያጠፋው፣ ለዛ ነው ይቅርታ። እሺ አሁን ከዛ በኋላ እንደዛው አድርገን ኤዲት ፊል እንለዋለን። ከዛ ኦኬ እንለዋለን። ቀስ ብለን እናስተካክለዋለን። ይስተካከላል። እንዴት መመለስ እንደምንችል አሳያችኋለሁ። በቀላሉ እንዴት መመለስ እንደሚቻል አሳያችኋለሁ። ቻናል ይመለሳል። ቆይ እንዴት እናደርጋለን መሰላችሁ? አሁን እስካሁን የሰራኋቸውን አጥፍቼ እንትን ነው በጣም ከፎቶዋ ጋር አስጠግቼ ስላነሳሁት ነው መሰለኝ። ከፎቶዋ ጋር በጣም አቀራርቤ ነው ያነሳሁት። እንዳለ እንትኑ ሲበዛ ደግሞ እንዳለ አንድ ላይ ስለሆነ የሚያነሳው አሁን ይሄ አይደለም። ቀስ ብዬ ነው ማንሳት ያለብኝ ከሷ ፎቶ በጣም እንዳይቀርብ አድርጌ እንደዚህ ማለት ነው። ቀስ ሁሉንም እንደዚህ ጋር ነው ማንሳት ይችላል። ምክንያቱም ከሷ ፎቶ አቅራቢያ ስለሆነ ያለው ይበላሻል። አሁን ይሄው እንደምታዩት ቀስ በቀስ እየጠፋ ነው ያለው። ይጠፋል።
እሺ ከዛን አሁንም ኤዲት ብለን ፊል እናደርገዋለን። ኦኬ እንለዋለን። አሁንም እየጠፋ ነው። ቀስ በቀስ ነው የሚጠፋው ታውቃላችሁ። ቀስ በቀስ ስለሆነ የሚጠፋው ቀስ በቀስ ነው የሚጠፋው። የሆነ ሲስተም ይፈልጋል። ቶሎ ወዲያው አይጠፋም ከፎቶ አቅራቢያ ሆነ ያለው። እሺ አሁን ይፈቷል። እሺ ይሄው ይጠፋል እንዳለ። ቀስ በቀስ ካልሆነ በስተቀር አይቻልም። ቀስ በቀስ ካልሆነ አይቻልም። እንደዚህ ቴክስት ይመጣባችሁ ደግሞ ክሊክ እያደረጋችሁ ማንሳት ትችላላችሁ። እነዚህ ነጠብጣቦቹ እነዚህ የሚረብሹት ከለሮች ይመጡባችሁ እንደዚህ ማጥፋት ትችላላችሁ። ያው ጠፋ። አሁን የቀሩት እነዚህ ናቸው። እነዚህን ደግሞ ቀስ ብለን ማጥፋት እንችላለን። ቀስ ብለን ማጥፋት እንችላለን። እንደገደሙ አያስቸግሩም። ፎቶ ላይ ስላለ ነው ትንሽ እንትን የሚያስቸግረው። አሁን እንደምታዩት ነው ጠፍቷል። ግን አሁን ጸጉሯን ሸፍኖታል። ይሄን ጸጉሯንም አሁን እንደዚህ ማስተካከል ይቻላል። እንደዛው ፊልም ማድረግ ነው። ያው ያስተካከለው ነው ያለው። ያስተካከለው ነው እንግዲህ ቆይ ትንሽ አይሺ ቆይ እንደዛ አይደለም ትንሽ ሳስቻለሁ። አሁን የሚረብሸው ቦታ የት ጋር ነው? እዚህ ጋር ነው። ይሄ ነው አይደለ? ይሄን ለብቻ ላሰምርበት ይገባል። ኦኬ እናደርገዋለን። ያው እየመለሰው ነው ያለው። ቦታው ላይ ብቻ ያስቸገራችሁ ቦታ ላይ ብቻ ነው ማድረግ ያለባችሁ። የሆነ ድምዝዝ ያለ ፎቶ ቦታ ያመረጠባችሁ ብቻ ነው ማድረግ ያለባችሁ። አሁን እንደምታዩት እየመለሰላት ነው እንግዲህ እንደምታዩት ነው እንግዲህ እየመለሰላችሁ ነው። ያው እኔ ጥንቃቄ አድርጌ እንትን ስላላልኩት ነው። ይቅርታ እንግዲህ ጊዜያችሁን ፈጅቶባችሁ ይቅርታ። ያው እንደምታዩት አጥፍቶታል። አሁን እዚህ ጋር ብቻ ቀረ። ይሄው መልሶታል። ያው በቃ አሁን ጨርሻለሁ። ያው አሁን የቅድሙና ይሄንን ብታስተያዩት የፍጹም እንትን የማይለው። እሺ እንግዲህ እንደምታዩት ነው እንግዲህ ይሄው አሁን ጽሁፎቹ እንዳለ አስፍቷቸዋል። ልጅቷ ላይ ንጹህ አድርጎታል። ፎቶውን ንጹህ አድርጎታል። እንግዲህ እንደምታዩት ነው። እንግዲህ እንደወደዳችሁት እርግጠኛ ነኝ። መስራት ትችላላችሁ እንደዚህ አድርጋችሁ። ስለተመለከታችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ መልካም ጊዜ ይሁንላችሁ። ባይ